መንግስት የጀመረውን የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ለማሳካት የጠቅላይ ሚኒስትሩ ተጠሪ ተቋማት በአርአያነትና በትጋት ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ተቋማት የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ተገምግሟል። ካሶ መንጌ ተጨማሪ ዘገባ አለው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ2016 በጀት ዓመት የኢትዮጵያን እድገት ማስቀጠል የተቻለበት ዓመት መሆኑን ተናግረዋል። በተያዘው በጀት ዓመትም የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መጀመሩን ገልጸዋል። በማሻሻያው የአገር ውስጥ ገቢን በማሳደግ አገራዊ የልማት ፍላጎትን በራስ አቅም ለማሳካት የፋይናንስ ዘርፉን አካታችነትና ተወዳዳሪነትን ለማጠናከርና የመንግስት አገልግሎት አሰጣጥን በማሻሻል ጠንካራ የኢኮኖሚ ስርዓት ለመገንባት ግብ መያዙን ጠቅሰው ለስኬቱ መረባረብ እንደሚገባም አንስተዋል። ህገወጥነትን በደንብ ካልተከላከልን፣ ምርትና ምርታማነትን ካላሳደግን፣ ድህነትን ካልቀነስን፣ ስራ እድል ካልፈጠርን፣ ሲቪል ሰርቪስን ሪፎርም ካላረግን፣ ወደ ዲጂታል ትራንዛክሽን ካልገባን፣ ወደ ዲጂታል አገልግሎት ካልገባን የኢኮኖሚክ ሪፎርም ጥቅሙን በደንብ ፊል አናረግም እና ህገወጥነትን ደግሞ አምርረን ካልተከላከልን ማለት ነው እና እነዚህ ላይ በደንብ እንስራ። በግምገማ መድረኩ የተሳተፉት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የጠቅላይ ሚኒስትሩ ተጠሪ ተቋማት የመንግስትን የመፈጸም አቅም በማጠናከር ረገድ ጉልህ ሚና እንዳላቸው ጠቁመዋል። ይህንን አቅም በተጨባጭ ስራና በተደራጀ ሀገራዊና ተቋማዊ የተግባቦት ስራ መግለጥ አስፈላጊ መሆኑንም በማንሳት የተቀናጀ የተናበበ የኮሚኒኬሽን የመንግስት የመረጃ ስርዓት እንዲኖር የመረጃ ተደራሽነት እንዲጎለብት እኛ በአጠቃላይ ማክሮ በሆነው የኮሚኒኬሽን ስራ ላይ ስለሆነ የምንሰራው፣ ሌሎቹ ደግሞ ተቋም ተኮር የኮሚኒኬሽን ስራ ራሳቸው ካልሰሩ እኛኑ ብቻ የሚጠብቁ ከሆነ ተፈላጊ ውጤት አይመጣምና እሱ ላይ ማሳሰቢያም እንዲሰጥ የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር ዴታ ዶክተር ቀናያ ደታ ተጠሪ ተቋማት እቅዳቸውን በአብዛኛው ማሳካታቸውን ጠቅሰው በአዲሱ በጀት ዓመትም አሰራሮችንና ህግጋትን በመተግበር ውጤት ማምጣት ይጠበቃል ብለዋል። የአሰራር፣ የፖሊሲ፣ የአደረጃጀት፣ የሊጋል ፍሬምወርክ እንደዚህ አይነት ስራዎች ላይ ነው ፎከስ አድርጎ ሲሰሩ ነበሩት። ይሄ ፈንዳመንታል ለውጥን ያመጣል። ነገር ግን እነኛ አሰራሮች፣ አደረጃጀቶች፣ ፖሊሲዎች፣ ሊጋል ፍሬምወርክስ በሙሉ አቅማቸው ወደ ስራ መግባት እንዳለባቸው የሚያመላክት ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ ቁልፍ ችግሮችን የሚፈታ ሙስና መዋጋት የሚችል አመራር ለመገንባት የሁሉንም ትኩረት እንደሚፈልግ ጠቁመዋል። አንዳንዱ እቅዳችሁ ላይም በደንብ ያላየሁት ጉዳይ ነው። አንዱ የመልካም አስተዳደር የአገልግሎት አሰጣጥ ጉዳይ፣ እንዴት ነው አገልግሎት አሰጣጣችንን የምንቀይረው የሚለው ነገር ላይ በደንብ አቅደን መስራት አለብን። ሞዴል እንሁን ብለን ስላሰብ በሁሉም መልከ ብዙ ተግባራት ነው ሞዴል መሆን ያለብን እና የራሳችን ተቋም በጣም ሞዴል እንዲሆን ጠቅላይ ሚኒስትሩ የሚመሩት ተቋም ነው ተብሎ ሞዴል እንዲሆን በአገልግሎት አሰጣጥም፣ ህገወጥነትን በመታገልም፣ በሌሎች ስራዎችም፣ ሁለተኛ ደግሞ ሌሎችንም ለምን እንዲህ አታረጉም ብለን ደግሞ ወደ ማማከር መሸጋገር ያስፈልጋል ነው። ስለዚህ ይህም እቅዳችን ውስጥ መመላከት አለበት። ከጥቃቅን ከትናንሽ ህገወጥነት ጀምሮ እስከ ትላልቅ ኮራፕሽኖች መታገል አለብን። የተቋማቱ እቅድና ሪፖርት ከሀገራዊ ስትራቴጂክ እቅድና ከልማት ግቦች ጋር በተናበበ መልኩ የተዘጋጁ መፈጸም የሚችሉና የሚለኩ መሆን እንዳለባቸውም ምክትል ጠቅላይ ሚኒስትሩ አሳስበዋል።